የተከፈተብንን የህልውና ጦርነት ለመመከት እንዲሁም አሸባሪውን የትግራይ ወራሪ ቡድን ለማጥፋት ወጣቶች የመከላከያ ሠራዊትን መቀላቀል አለባቸው ሲል የደቡብ ወሎ ዞን አስተዳደር ጥሪ አቀረበ። የተፈናቀሉና የመካነ ሰላም ከተማ ወጣቶች በወቅታዊ ጉዳይ ላይ ውይይት አድርገዋል። አብርሃም አዳም። አሸባሪውና ወራሪው የትግራይ ኃይል በአማራና በኢትዮጵያ ህዝብ ላይ የከፈተውን የህልውና ጦርነት ለመመከትና አሸባሪውን ለማጥፋት ወጣቶች ዘመቻውን ተቀላቅለው ጠላትን እየተፋለሙ ይገኛሉ። ከወሎ የተለያዩ አካባቢዎች የተፈናቀሉና የመካነ ሰላም ወጣቶችም በጋራ አሸባሪውን ለመፋለም በቁርጠኝነት እንደሚሰለፉ አረጋግጠዋል። ሁላችንም አካለ ጎደሎ ሽማግሌ አዛውንት ከ18 ዓመት በላይ የሆነ ሁሉ መዝመት አለበት። እነህድ ያለን ይህ ሁሉ ፈቃደኛ ነው፣ አምንባቸዋለሁ። ወጣቶች፣ አባቶች፣ የቦረና ሰዎች፣ ተፈናቃዮች፣ ተፈናቃይ ከሴቶች ወንዱ ወደ ግንባር ሁሉም በማውቀው ጫካ የጥላትን እግር እየተከተልኩ መዋጋት እፈልጋለሁ። ካደራጀሁት ልጅ ጋር ካደራጀሁት ወጣት ጋር መዝመት እፈልጋለሁ። የአማራ ህዝብ መብትና ነጻነት በዘላቂነት ሊከበር የሚችለው አማራው ሰልጥኖና ታጥቆ ለህልውናው ሲቆም መሆኑን የገለጹት የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን አሁን የገጠመንን ውስብስብ ጦርነት የምናሸንፈው ወታደር ሆነን ስንቆም ብቻ ነው ብለዋል። የትግራይ ወራሪ ኃይል መሸነፉ አይቀሬ ነው። እዚህ ላይ የሰናፍንጭ ቅጣት ያህል ጥርጣሬ እንዳይኖራችሁ፣ ይሸነፋል። ጦርነቱ ግን ውስብስብ ነው። ጂኦፖለቲክሱ ውስብስብ ነው። የነጩም የጥቁሩም እውስጣችን ያለው ሁጫጭም ዋና መነሻውና ማጠንጠኛው ኢትዮጵያን ለመስበር ከፈለገም ለመበተን ከፈለገም ለባንዳ መሸጥም ከፈለገ መጀመሪያ አማራን መስበርና መሰባበር ማጎሳቆል ስለሆነ የአማራ ህዝብ ለኢትዮጵያም ሲል ለራሱም ሲል መታጠቅ መሰልጠንና ወታደራዊ ልምምድ የውጊያ ልምምድ የወታደራዊ አደረጃጀት እንደ ህዝብ ሊኖረው ይገባል። በዚህ ወቅት ወጣቶች የጸጥታ መዋቅሩን በመቀላቀል አማራንና ኢትዮጵያን እንዲታደጉም ጥሪ አቅርበዋል። ወጣት በመጀመሪያ ደረጃ የኢትዮጵያ መከላከያ ሠራዊት አባልነት እንዲቀላቀልና የልዩ ኃይል አባል እንዲሆን ነው የሚፈለገው። ሌላው አደረጃጀት ከዚህ በመለስ ነው።